የባህር ዳር ዩኒቨርሲቲ ተመራቂ ተማሪዎች በነበሩ ጊዜ ፕሮጀክቶቻቸውን ጀምረው ተሳክቶላቸዋል ሬኮስሜቲክስ የቆዳ ቅባቶችንና የጸጉር ሻምፖ እንዲሁም የተለያዩ መታጠቢያ ማበልጸጊያ ውጤቶችን አካባቢን ከሚበክለው የአሳ ቆዳ ኤክስትራክት ተደርገው ምንሰራቸው ሰራቸው ናቸው እነዚህ ፕሮዳክቶች ለተለያዩ ኢንዱስትሪዎች እንዲሁም የመጽሐፍ ሽፋን የሚሆኑ ካርቶንና ወረቀቶችን ነው እነዚህን ካርቶንና ወረቀቶች በዋናነት የተለያዩ የግብርና ተረፈ ምርቶች በተለይም የሩዝ የስንዴ የገብስ እንዲሁም የበቆሎ አገዳ ጨምሮ ከተለያዩ ተረፈ ምርቶች ነው እነዚህን ካርቶና ወረቀቶችን የምናመርት ከዚህም በተጨማሪ እንቦጭን እንደሌላ ተጨማሪ ጥሬቃነት በመጠቀም እናመርታለን ማለት ነው በዩኒቨርሲቲው ስራ ፈጠራን በሚያበረታቱ ተቋማትና በሌሎችም እውቅና የተሸራቸው እነዚሁ የቀድሞ ተማሪዎቹ ስራዎች ላለፈው አንድ ዓመት ግን ወደ ገበያ አልገቡም ወደ ምርት ሊቀየር ጫፍ የደረሰው ሀሳባቸውም ባለበት መቆሙ ነው የሚናገሩት አሁን ላይ ያመረትን አይደለም በሳምፕል ደረጃ ነው የምናመርተው በማኑዋል ስለሆነ እነዚህን ሳምፕሎች ግን አይተው ምርቱን እንደ ጀመርን ቀድሚያ ተጠቃሚ ለመሆን ቀድሞ ያዘዙን እስከ 1 14 ትን አካባቢ አሁን ላይ እንዲሁም ቃል የገቡ ደግሞ ልክ ብትጀምሮ ከናንተን እንገዛለን የሚሉ ብዙ ደንበኞች አሉ ግን ይህን አክል ማሆንት በዚህን አይነት ጥራት በዚህን አይነት ውፍረት ሳይዝ የሚል 1 14ን ፓኬጅ ተጠቃሚዎች አዘውናለ ስሞል ስኬል ያክል እንድንወጣ የያስፈልገን የአክል የመሬትና የገንዘብ ማሽነሪስ ምናምን ፋይናንሻል ሰፖርት ያስፈልገናል ተወሰሩ ኢንቨስተሮች ሊያወሩ እንችለዋል ፒች በምናደርግበት ጊዜም ግን ትክክለኛ ቁጭ ብለን ስለ ሼራችን ና ስለ ፋይናንሻል ላይክ ስታተሳችንን ስንት እንደሚያስፈልገ ምናምን በስነ ያወራ ናቸው ኢንቨስተሮች ከሶስት አይበልጥም እስከዛሬ ማለት ነው ችዝ አንድ አመታችን ነው እኛ ስራ ስንጀምር በእርግጥ ካሳ ተረፈ ምርት የሚሰራው የራይ ኮስሞቲክስ በአነስተኛ ፋብሪካ ለማስጀመር ቢያንስ 7650 ብር መነሻ ካፒታል ያስፈልጓል በቀን እስከ ሶስት ቶን የካርቶንና የወረቀት ምርትን ለማምረት የአዋጭነት ጥናቱ የተጠናቀቀው የአገልግል ፓኬጂንግ ና የወረቀት ምርትም በመካከለኛ ደረጃ ፋብሪካነት ለመቋቋም ከ10 እስከ 20 ሚሊዮን ብር እንደሚያስፈልገው ነግረውናል እዚህ ላይ ዘርፉ አዋጪ ሆኖ ባለሀብቶች በቀድሞ ዳር ዩኒቨርሲቲ ተማሪዎች የተሰሩ አዋጪ ስራዎች ላይ ኢንቨስት ባያደርጉም የአዋጭነት ጥናትን ያጠናው የባህር ዳር ዩኒቨርሲቲ የቢአይቲ ትሬዲንግ የቢዝነስ ተቋም ግን እነዚህኑ ስራዎች ወደ ስራ ለማስገባት እየተንቀሳቀሰ መሆኑን የሰማ ነው ቢዝነስ ተቋሙ አምኖበታል መሄድ ይችላለሁ ብሎ ግን አንድ ስቴፕ ይቀራል ስቴፕ ምንድነው ቦርድ ማዝደቅ አለበት ማለት ነው አሁን ያሉት እዛ ስቴፕ ላይ ነው የአዋጭነት ጥናቶችን እንዲሁም ደግሞ ከአካባቢ ጋር ያለው የተስማሚነት ጥናት ፋብሪካዎች ሲያርፍ ና በአካባቢው ከሚኖረው ማህበረሰብ ጋር ያለው አካባቢያዊ ተዛምዶ ጥናቶች በሙሉ አልቀው ተያዥ የንግድና ህጋዊ ፍቃዶችን አውጠናል እኛ አሁን በአራት ፌዝ ቢገቡ ለና ያሰብ ነው ፓኬጅን ፔፐሩን ፌዝ በፌዝ በ2525 እያደጉ እንዲሄዱ ነው የፈለጉት ነው እንደግለሰብ እንደ ነው የራይ ኮስሞቲክስም ተመሳሳይ ምዕራፍ ላይ ነው ያሉት ዶክተር አማረ ኢንስቲትዩቱ ደረጃ ምርቱ የተረጋገጠለት ቢሆንም ይህን በምግብና መድኃኒት አስተዳደር የመጨረሻ ሙከራ ማረጋገጫ መቀበል ብቻ እንደሚቀረው ነግረውናል ፕሮጀክቱ የኢንቨስትመንት ወጪው አነስተኛ ስለሆነም ከአገልግል ፓኬጅንግ ጋር እኩል የማስኬድ ውጥን መኖሩንም ተናግሯል በእርግጥም እንዲህ ያሉ የተማሪዎቹ በትምህርት ዘመናቸው የተሰራ ትምህርታቸውንን በአጠናቀቁ ጊዜ ያስቀጠሉት ፕሮጀክት እንደ ፋሲል ላሉትም ተስፋ ሆኗል ኦክሽን ኮንሰንትሬተር ምድ ማለት የሚያደርገው ከአትሞስፌር ላይ ቀጥታ አየር የተቀበለ ፒሮክሽን ነው ማለት ነው ብዙ ጊዜ የተለመረው ነገር ምድነው በብዙ ሆስፒታሎች ያለው ምሳሌ ትልልቅ ሆስፒታሎች ብንነሳ ከሴንትራል የሆነ ኦክሽን ሲስተም አላቸው ያን ነው ከዛ ተነስቶ ነው ኦክሽን በየቤዱ የሚሰጠው ማለት ነው ግን ይሄኛው ግን ምድር የሚያደርገው ማለት ነው ቀጥታ ላይ ነው አየር የተቀበለ ፒዩር ኦክሽን ዴሊቨር የሚያደርገው ለፔሽንቶች ማለት ነው ስለዚህ አድቫንቴጅ ምንድን ነው አንደኛ ፖርቴብል ነው ሁለተኛ ደግሞ ምንም የምትሞላው ኦር ደግሞ ነገር አይኖርም ከሲንደር አንጻር ስናየው ማለት ነው አሁን በፕሮቶታይፕ ደረጃ ከከባቢ ላይ የሚሰበስበውን አየር እያጣራ ኦክስጅን የሚሰጠውን ምርቱን ወደ ስራ ለማስገባት እርሱ ቀዳሚዎች ናቸው ያላቸውን የፈጠራ ስራዎች ስኬትና የአጋሮችን ሚናም ይጠብቃል ለእነሱ የሚያስፈልጋቸው ሊንክ ከተፈጠረ በኋላ ዋንስ ጫፍ ላይ ስለደረሱ ማለት ነው እነሱ ኦር የወጡበት ፓዝ ይኖራል ስለዚህ እነሱ የወጡበት ፓዝ ተከትሎ መሄድ የኛ ድርሻ ይሆናል ማለት ነው ከኛ ፕሮጀክት ጋር አብሮ ኢንቴግሬት አድርገው የሚሰሩ ሌሎች ተቋሞች አሉ ከነዛ መካከል ለምሳሌ ካምብሪ ዩኒቨርሲቲ አንደኛው ነው ሴንተር ፎር ግሎባል ኩቲ እና ኦክሽን ቬንትሌተር ሲስተም ኢኒቲቭች አሉ እነሱም ሳፖርት ያደርጋሉ ሌሎች ዩኒቨርሲቲዎችም አሉ ከዩኒቨርሲቲ ኦፍ ባዝ አንደኛው ለምሳሌ እነሱም የእነሱም ድጋፍ ተጨምሮበት እነሱም ሊንክ አብሮ ኑሮ ማስጌድ የሚቻልበት ወይ ይኖራል